Kasma, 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 Kasma. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة تأتوا إليكم. اللهم صل وسلم وبارك على سيدنا محمد وعلى آله أجمعين. أما بعد، فيقول الله تعالى في كتابي: هل استوى الذين يعلمون والذين لا يعلمون. ان شاء الله برنامجنا بعلم زريع متبالو الله سبحانه وتعالى اواقيوچنا يماوقو سوچ يستكاكلالون ايستاكلون هل استفهام انكار نو ايستاكلون اكل ادلون يماوقو سوچ ان يماوقو سوچ اكل ادلون يماوقو سوچ بزو نغر هولتون ماغر እንዴት እንደሚከድ ዱንያ እንዴት እንደሚታለፍ አኺራ እንዴት እንደሚሰራ ስለሚያውቁ አይስተካከሉ። ፈጣራቸውን በደም ስለሚያውቁ የተፈጠሩበትን ዓላማ ስለሚያውቁ እንደዚሁ ለምን እንደመጡ ሲጫገር ምን ሰርተው እንደሚሄዱ ምናማን እንዳለባቸው ስለሚያውቁ እኩል አይደሉም። ይሄው ነፍሱ አማና ማስተላለፉም ነፍሱ የተፈጠነበት ዓላማ አውቀን ይሄው ትንሽ እናውቃለን ብለን ስለቀረው በተወሰነ ይሄን ባይጨረስም ኢልማችን ማይጨረስም ኢልማልኩም እንደምናውቀው ያው በመናውቀው ቀድን የውና ሳለፈልን እንደዚሁ የሚሳም በሚችለው ቀድር ኢልም እንዲተማና የኢልም ደረጃ እንዳውቀን አለዛ የኢልም ዲካ የለውም። ታታ ነብዩ ሰለላሁ ዐለይሂ ወሰለም ወቁል ረቢ ዚድኒ ኢልማ ወቀት ጨመረ በልይ ዱአርግ ያላችሁ ነብዩ እሳቸው ማልጨረስቱ ማለት ነው። አላህ ብቻ ነው ኢልም አካባቢ አጣቀሉ የሚያውቀው። የኢልም መጨረሻ የለውም። በአንድ አይነትም ማለለ በብዙ አይነት ነው። ስለ ዱንያ ያስፈልጋል ኢልም፣ ስለ አኺራ ያስፈልጋል። ማን አራደ አኺራ ፈአለህ ቢልኢልም ወማን አራደ ዱንያ ፈአለህ ቢልኢልም። አኺራ የሚፈልገ ሰው ታለ ኢልም አይሆንም። ዱንያ የሚፈልገ ታለ ኢልም አይሆንም። ሁሉ ታለ ኢልም ይሆን ነገር የለም። ስለዚህ ምን አላህ እኩል አይሆንም። የማያውቁ ሰዎች ያው አገር አጥፍ እንጂ አገር ስለማለሙ ፈጣራቸውም ስለማውቁ የተፈጠሩበት ዓላማ ስለማውቁ ያው የማያውቁ ሰዎች አቅል ተሰጥተው ልብ ተሰጥተው ጆሮ ሰጥተናቸው የማያዳምጡ የማይገባቸው ሰዎች ኡላኢከ ላአናም በልሁም አዶል እንደ እንስሳ ናቸው ወይንም ተንሳ በታይ ናቸው ነው ያለ። ፈጣራቸውን ታላወቁ የተፈጠሩበት ዓላማ አላወቀ ሰው ስለ አኺራ ስለ ዱንያ በደንብ ያልተረዳ ለዱንያም ቢያውቅ ሰውየው ዱንያም ብቻ ታወቀ ስለ አኺራ ታላወቀ አላወቀም ማለት ነው። ዱንያም ብቻ ተሆነ ያለሙነ ዛሂረ ምናህት ዱንያ ካፊሮቹም እኮ ስለ ዱንያ አውቃሉ ብላል። ግን ዛሂረን ብቻ የሚያውቁት ምን እንደሚጠብቃቸው ለምን እንደተፈጠሩ ለምን እንደሚሰራ ዱንያ ለምን እንደሚጠቀም ስለማያውቁ ስለዚህ ወሁም አንራኸትሁም ጋፊሉን ስለ አኺራ ምንም የዘነጉናቸው ይላል። ስለዚህ እኩል አይደሉም። አዋቂዎችና የማያውቁ ሰዎች እኩል አይደሉም። ስለዚህ ልናውቅ ይገባል ነው እንግዲህ በዒልም በጣም ልንለፋ በጣም እንሮጥ በሃታችን ሳለ ድረስ እዛው ሞት ዘመጣ ድረስ ኢልም የሚያበቃ ነገር አይደለም። ሁሉ ጊዜ መጨመር በማቅራትም በመቅራትም ነው ኢልም ይጨምራል። እየሰውየው እየቀራም ኢልም ይጨምራል፣ እያቀራም ኢልም ይጨምራል። ባቀራ ቁጥር ኢልሙም እየደቀቀ ይሄዳል፣ እየተጣራ ይሄዳል። እንደዚሁ በመቅራትም በማዳመጥም በማያትም አገርም በተለያየ አይነት ኢልም መጨመሪያው ብዙ መንገድ ነው የኢልም መጨመሪያው። እንደ ዝም ብለን አይ አብቅቻለሁ ብለን እንደ ቁጭ እንዳንል ኢልም የሚያበቃ ነገር አይደለም። መብቂያ ያለው ነው። ፍቂሁንም ሐዲሱንም ተፍሲሩንም በላጋውንም መንጢቁንም ሁሉ ፈናፈን ሁሉ ቀራሁ ኢልም ጨርሻለሁ ራሱ አላበቃም መስሎት ነው እንጂ ኢልም የሚያበቃ ነገር አይደለም። ሁልጊዜ ይጨመርም ይሄ ሀታ የቀራው ነገር የቀራው ሁልጊዜ እየጨመረ እዛ ውስጥ የሚያገኘው ነገር አለ። ስለዚህ ኢልም አዋቂና የማውቅ ሰው እኩል አይደለም። يرفع الله الذين آمنوا
ሚንኩም ወለዚነ ኦቱል ዒልመ ደረጃት አላህ ተናንተ አመኑ ሰዎች አላህ ከፍ ያደርጋቸዋልና ግን እውቀት የተሰጠ ሰው ደግሞ ደረጃት ብዙ ደረጃዎችን በልጥ ነው ያለ በጣም ትልቅ እነ ማክሻአላህ ማለት ዑለማ አላህን በደንብ አድርገው የሚፈሩት አዋቂዎች ናቸው በደንብ አድርገው የሚፈሩት የሚያውቁ ሰው ናቸው አህካሙን ማወቅ ሆነ ስለ ዓለሙ ስለ ከውኑ ማወቅም ሆነ ስለ ሰዎች መላእክት ማወቅም ሆነ የቋንቋ መላእክት ማወቅ ሆነ እዛ እነ ማክሻአላህ ምን ይባዲህ ዑለማ ብሎ ያለበት ቦታ ላይ የሚያጆ በጣም የሚገርመው የከውኑን ዒልም አቅርቦ ነው አላህ እዛ ላይ የሰዎችን ቋንቋ መላእክት የሰዎችን መልክ መላእክት የእንስሳዎችም እንደዙ ስለ አታክልቶች ስለ ጎራዎች ስለ አፍ ቀይ አፈር ጥቁር አፈር ያቀርባላ ብዙ ነገር ያቀረበና አዋቂዎች ናቸው አላህም በእኔም የሚያውቁት ስለ አላህም መረጃ በእኔም ስለሚያውቁ ማለት ነው ስለዚህ እውቀት የሚባለው ነገር ሁልጊዜ በጨመረ ቁጥር ኢማን ጋር ተሆነ ነው ባይሆን ኢማን ጋር ተሆነ አላህን እየፈራ ዒልሙም እየተከፈተ ዒልሙም እየገራ ስለ አክራም ስራ እየገራ ነው የሚሄደው ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል ወእነ አልመላኢከተ ለቱ አጅኒሃቲሃ ሊጠልብ ዒልም መላኢካ ክንፋቸው ዘርግቶ ይሄዳሉ ዒልም ለሚፈልግ ሰው ዒልም ለሚቀራ ሰው ያን የሚፈልገው እየቀራም ሆነ እየሞጠለም ሆነ ዒልም ፈልጎ ማንም ቦታ ሂድ ዒልም ለሚፈልግ ሰው መላኢኮች አጅቦት ይሄዳሉ ለምን የሚፈልገውን ዒልም የሚፈልገው ስራ በጣም ስለወደዱት ማለት አላህም ስለወደደው መላኢኮችን አጀብ ያርጓቸዋል እና ስለዚህ ዒልም በጣም እየጨመርን መሄድ ነው ያለብን ማለት ነው ሰውየው ዒልም ፍለጋ ተተነሳ አላህ የጀነትን መንገድ ያገራለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም የጀነትን መንገድ ያገራለታል ዒልም ነፍሱ የጀነትን መንገድ ዒልሙን ይገራዋል ማለት ነው የኸይር ስራን ሁሉ ኸይር እንዴት እንደሚሰራ ያገራለታል ይከፍትለታል ማለት ነው እና መላእክቶች ኢንላሁ ወመላኢከቱ መላእክቶችም ወአለ ሰማዋት ወአርዲ የሰባ ሰማያቶችም በመሬት ያለ ሁሉ hatta litanu fil bahr ባህርስ ያለ አሳ ጥሴ ሳይቀር በድንጋስ ያለ ጥሴ ሳይቀር ሰዎችን ለሚያስተምሩ ሰዎች ይሰሉን አላሙ አልሚና ሲልኸይር ሰዎችን ዒልም በሚያስተምሩ ሰዎች ዱዓ አረጋሉ አላህ ይማራቸው አላህ ይጨምራቸው እንግዲህ አላህም ዱዓ አረጋሉ ይሰሉ አላህም መላእክቶችም ለዒልም ለሰዎችን ለሚያስተምሩ ሰዎች አላህ እንትን ይላቸዋል በረህመት ያወርድባቸዋል እንደዚሁ መላእክቶችም ዱዓ አረጋሉ በሰማይ መሬት ያለ ሁሉ ሰዎችን ለሚያስተምር ሰው አላህ ያው ዱዓ እንደሚያረጉ ነው ስለዚህ ትልቅ ደረጃ እንደሆነ ዒልም ማለት ነው ይባል ነገር በጣም ከባድ እንደሆነ ተነርደው ወይነ ለዓሊም ለስተፍለሁ ለዓሊም ለሆነ ሰው ደግሞ የመላእክቱም እንደዚሁ በመሬት በሰማይ ያለ ሁሉ እስፋ ያረግለታል የሚልም ሐዲስ አለ ተዘህዳን ግን ምን ይፈልጋል ባይሆን ያ ዒልም ለአላህ መሆን አለበት እያወቅን አላህን ምናውቀበት አላህ የምንገዛበት ዒልም መሆን አለበት እና ዒልም የሚባለው ነገር በጣም ከባድ እንደሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም መዩሪድላሁ ቢ ኸይረን ይፈቅ ፊዲን አላህ ኸይር ይሻለትን ሰው ኸይር ሲሻለት ጀነት ሊያስገባው ሊወደው እንደዚሁ መላእክቶች ዱዓ እንዲያረጉለት ሁሉም ዱዓ እንዲያረግለት አላህም ረህመት እንዲያወርድበት ሲፈልገው አላህ ተሳል ሊጠብቀው ታላቁጣ ሊጠብቀው የፈለገውን ሰው በዲን እውቀት ግንዛቤ ይሰጠዋል ይፈቅ ፊዲን በዲን ግንዛቤ እውቀት ሰፋ አርጎ እንዲረዳ እንዲገነዘብ እንዲያውቅ ያረጋዋል አላህ ኸይር ይሻለትን ሰው ታላሳወቀው ሰው ኸይር አልሻለትም ማለት ነው እንግዲህ በጣም ከባድ ነገር ነው እንግዲህ ሰው ብዙ በሰፊ ታላወቀ መቼም ተስና ወጣሎ ይከፍራ ባንልም ብዙ ኸይር እንዳልተሻለት ነው ብዙ ኸይር ይሻለትን እኛ እዛ ዝርዝሩን ሳጋ ኸይር ይሻለን ሳላ ያሳውቀዋል በዲን ግንዛቤ ይሰጠዋልና አሉት ስለዚህ ዒልም የሚባለው ነገር በጣም በሰፊ ልናስብበትና ልንረዳው ይገባል علي بن ابي طالب رضي الله عنه من بلوال علم ما يودي سو غارا غنينت اندايور وداجن معرفه اندار صدقه وداجنت اندايور علم ما يودي سو يا علم سوچ ما يودي سو خير يلو نو تبالو سلازه النبي صلى الله عليه وسلم بحديث من بصحيح مسلم ده تزغبا الانصار لا يبغضهم الا منافق ولا يحبهم الا مؤمن لو انصارك دين سلا ردو علم سلا صفو
በሰፊ ስለስምና ስለ ስንት ስለሚሉ እሳቸውን የሚጠላ ሰው ሙናፊቅ ነው። ሙናፊቅ ጃይ ጠላቸው ሙእሚን ጃይ ወዳቸው ተዝ ምንድን ነው የምንረዳው? ኢልምን የኢልምን ሰዎች የሚጠላ ሰው ሙናፊቅ ነው ማለት ነው። በቃ እንደው በምሳሌ በጊዜያችን ዑለማዊ ደረሳ እንበል ዑላ የሚጠላ ሰው ወይም ደረሳ የሚጠላ ሰው ሙናፊቅ ነው ማለት ነው። የጠናበት ትልቅ ሙናፊቅ ማለት ነው፣ አላህ የጠላው ሰው። ይህን ደግሞ የዕልም ሰዎች ናቸው እነ ሰዎችና እስልምና የሚከድሙ ናቸው እስልምና ነስር የሚያደርጉ ናቸው ብለው የወደዳቸው ሰው ጥሩ ሙእሚን ጥሩ ኢማን እንዳለው እውነተኛ ሙእሚን እንደሆነ የምንረዳው ተዚ ተነቢ ስለ ስለ ሀዲስ ማለት ነው። እና እንሻ አላህ ዕልም የሚባለው ነገር በጣም ከባድ የሆነ አላህ ለሰው ልጅ ትልቅ እዚች መሬት ላይ እንኳ ከሊፋ ለመሆን አደም ተወዳድሮ መላኢኮች ጋር አሸንፎ እዚህ ከሊፋ የሆነበት በዕልም ነው። መላኢኮች እኛ እንዴት እሱ እንደሚያፋስስ እንደ ሀገር የሚያጠፋ አይደለም በወንጀል እንዴት ታደርጋለህ ሲሉ፣ አይ እኔን ማውቁ እናንተ ማታውቁን አውቃለሁ ግድ የለም አላቸው። እስኪ እንግዲህ አደምን አስተማርና አስተምራቸው ሁሉ ነገር ለአደም አስተምሮስ ለመላኢኮች ያቅርብላቸው አሉ። ለመላኢኮች ያቅርብላቸው እኛ ያለ ሰው እኛ እናውቅም አሉ። ይኸው አሸነፈ ማለት ነው። በዕልም አሸንፎ በዕልም ተርሺህ አላዚች መሬተ ኸሊፋ ለመሆን ያቀረበው ዕልም ነው። ዕልም መላኢኮችን አደም እና ሐዋን አወዳድሮ አደም አሸንፎ ዝች መሬታ በዕልም ነው ዝች መሬታ እንድንቀመጥ ይሆን ነው ማለት ነው። ኸሊፋ እንድንሆን አላህ እንድንከድም አላህ እንድንገዛ ሰዎች እንድናስተምር ሰዎቹን ጥሩ የተፈጠሩበትን ዓላማ እንድናስተምር እንድንተማር በዕልም ነው ማለት ኸሊፋ የሆንበት ሰው መጀመሪያውንም ማለት ነው። ስለዚህ ዕልም የሚባለው ነገር አሁንም በጣም አስፈላጊ ነው። ዕልም ሲባል እንዳው ወይ በፊቅ ብቻ ወይ በሀዲስ በዚህ ብቻም ሳይሆን እንዳለ ስለ ዱንያ ሁሉ ማወቅ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሁሉም ነው ያስተማሩ። ምንም የቀረ ነገር የለም። ይሄ በዚህ ይሄ ሲቀር ይሄ ሲቀር ይባላል። በተውሂድም ሆነ በፊቅም ሆነ በሲያሳም ሆነ በሁሉ ነገር በአስከሪ በሁሉ ነገር በቃ አስፈላጊ ለሰው በሚጠቅመው ነገር ዕልም ሁሉ መተማር እንዳለብንና መያዝ እንዳለብን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኸንደቅ ጦር ላይ ሰልማኑ ፋሪስ ያን በጣም ዙሪያውን ጠላቱ ሲያጨናንቃቸው በፋሪስ እንደዚህ ኃይል ሲያደርግ ጦር ፈረስ መጋቢያ ዋና ዋና በር ላይ ይቆፈራል ፈረስ እንዳይዘል አላቸው። አይ የፋሪስ የጠላት ዕልም ብለው ደግሞ ተወግድ ያላሉ ቆፍሩ ያ ሁላ ሰው በዛ በሽግል ላይ በዛ ብርድም ነው ችግርም ነው በቃ እንዲቆፍሩ የተደረገው ፈረስ እንዳይዘለው። ዕልም ተማንም ይምጣ በቃ ጠቃሚ ተሆነ ለማንም ይጥቀም በቃ ዕልም ነው። ብቻኛ እኛ እጅ ሲገባ አላህ እንዲፈራበት አላህ እንዲፈራበት ሆን አለበት። እኛ ሚዛን አለን። ዝም ብለን ተማንም ዕልም እንውሰድ በሚጠቅም አላህን በሚያቀርብ አይነት አድርገን የምንጠቀምበት ዝም ብለን እንዱ ወስደን የእሳቸውን የመጥፎውን ስራ ሆን የምንሰራበት አይደለም። ስለዚህ በዓለም ዛሬ ቴክኖሎጂ የመጣ ሁሉ እንዳለ ሞባይል ሆነ በቴሌቪዥን ሆነ በማንም አይነት ይሁን በፌስቡክም ሆነ ሙስሊም ኢማን ያለው ሰው አላህ መቃረቢያ የሚያደርጉ መከድማ የሚያደርጉ ልክ አሁን የመጡ መሳሪያዎች ልክ እንደ አንዳንዱ ለማዎች ምን ብለዋል? ከሰይፍ እንደ ሰይፍ ነው አሉ። ሰይፍ ፌዲ ቁጣጦሪክ ተሆነ በሌባ እጅ ተሆነና በሽፍታ እጅ ተሆነ አገር ማጥፊያ የሚሆነው በጥሩ ሰው እጅ ተሆነ ደግሞ ሰይፍ ማሻአላህ አላህ መቃረቢያ የሚሆነው አላህ የሚጠላበትን ነገር ነው እንትን የሚልበት እንደዛ ነው። እና በአሁን የመጣ መሳሪያ ሁሉ ለሙእሚን ወደ አላህ መቃረም በሐቂቃ ሲታይ ለገባው ሰው ለዲንም መከደሚያ ነው፣ ለእስልምና መከደሚያ ነው፣ ለሙስሊሞችም ለሁሉም መከደሚያ የሚሆነው አገልጋይ ነው የሚሆነው። ስለዚህ ሰፋ ያለ ዕልም ሊኖር ይገባል። ዝም ብለን ጭንንቅ ያለ እንደ ውጥርጥር ያለ ነገር እንዳንሆን ሰፋ ማለት አለብን። እስልምናም ሰፊ ነው። የነቢ ስ ሰለም ህይወት የተመለከተ ሰው እንዳው እኛ አሁን እንዱ ክርር አድርገን በቃ ወይ ካፊር ባይናችን እንዳናይ አንድ ነገር እንዳናይ በቃ የምንል ነገር አቅጣጫ የሚታይብን ይኖራል። ይሄ ትክክል አይደለም። ነቢዩ ስ ላ ሰለም ሲበደሩ ተነማን ነበር የሚበደሩ? ያሁሉ ሰሃባ ሀያታቸውን የሰጡ ሰዎች እያሉ ታይሁዳዎች ይበደሩ ነበር። የአይሁዳ ካደም ነበራቸው አንድ ካደም። እንዳሁን ታሞ ሊያውት ሂደው ቁል ላ ኢላሃ ኢለላህ በላሉት ሻሃዳ ቀበሉት። አባቱ መልከት ታለ ይባላል። አጢ አበልቃሲ ማለት የአይሁዳ ነው። አይሁዳዎች ነው ግን አበልቃሲ ነው የሚሏቸው። ከዛ ወቅታቸው ስለሚያውቋቸው አበልቃሲ የሚልን ስም አለው ልጁ።
ሰለመ ተቀበለ አልহামዱሊላህ ለዚህ አንቀዘው ምን ናሪያል ወጥሳቸው ያሱል ሰባ ያለ ይሁዳ ይخدمቸው አታ ይሁዳዎች ይበደራሉ ለምን አላየሁም አይሉም እንደ ባይኒ ለምን አላህ አይሉም ግን ትምርታቸውን ይሰጣሉ እኛም እንደዚህ ትምርት መስጠት እንጂ እንደዚህም ብለን እንደፈለገን መሆን የለብንም ሰፋ ማለት አለብን እንደስምነው እንደነው የነብዩ ህይወት በትክክል እንደተመለከት ሀያታቸውን ሀያተ ሷባና ሲራስ የነብዩ ሰለሰም ሲራ ታየን እዙም ሀዲስም ያብራራል እንዳለ በቃ ሰፋ ያለ ነው አመላከታቸውና ስለዚህ ሰፋ ባለ سنረዳ እንደው ጥርጥር ባለው ዝም ብለ እንደ አንድ ያውቀ እኔ ብቻው ቀና ብለም ሰው መናቅ ሳይሆን ሰፊ ዒልም እንዳለ ዕቆ ዒልሙ ሰፊ እንደሆነ የነብዩ ህይወትም ደግሞ ሰፊ እንደሆነ እስልምናም ሰፊ እንደሆነ ተኩፋሩ ጋር እንዴት እንደሚኖሩ ተሚዋጓች ሰው እንዴት ነው hatta ሚዋጓች ሰው ጋር እንኳን ያለው ሁኔታቸው ዕቀታቸው ሰፋ ያለ ነው በጣይ ነብዩ ሰለላሁ ዐለይሂ ወሰለም ኢዛብ አንቱ ሙጠላቃን እኮ አላችሁ እንዛ ስምንታ ሁሉ ሲያሳዳቸው ኖሮ ማለት ነው ይሄን ሁሉ በሰፊ መልከት አለብን የነብዩን ሐያት ማለት ነው ዛሬ ተገኝታችኋል አይ ዛሬ ማብቂያችን ነው እንግዲህ ስለዚህ መካምሶ እየዛስታረጉኝ ስታሳድኑራችሁ ዛሬ ተይዛችኋል እንግዲህ ያን በቀራ አላሉ ማተዘኑብን አላችሁ ምን ያረግና ብላችሁ ምታስቡ አሁን ከነ አሁን ከሪሙ ነብዩ الرحيم እኛ ጥሩ እንደማችን አዛይ ነብዩ ለነው እናሰው ይሏቸው ገዛን ጣዋቸው ግድ ሰላም አላቸው ባሪያ ሆነ አላቸው ይሄ እንደ ሁሉ ቀታቸው ውስጥ ሊገባ ይገባል ነው ዝም ብለን ባንድ አቅጣጫ ብቻ እንደሆን ሰፋር ገልን መልከት ይገባል ዒልም ሰፊ ነው ዒልም የሚያበቃ አይደለም ታ ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ዝም ብላ ይመለስኩ ዝም ይሉና አይነሳ ዒልም ያይ ጠየቀስ ወይ ነው ነምሉት ዒልሙ ጋር በቃ ታታሳቸው እንኳን ልጨርሱት ማለት እኮ ነው አይነሳ ወይና ጠይቀው ስላሉ ይጠይነግሩታል አላህም ጨመረ ይበል ይያላቸው ዕውቀት ጨመረ ይበል ተዚህ በለጥ شرف ያለው ለዒልም ነብዩ ሰለላሁ ዐለይሂ ወሰለም ትልቁን አሽረፉ ሙርሰሊን ሆነቱን አሽረፉ ኸልቂላህ ሆነች ታላህ በታች ትልቅ ረሱል ትልቅ ፍጡር ሳቸው ናቸው ሳቸው ቢሆን ዱአርግ ዒልም እንዲጨመረ ይያላቸው ነው ጨመረ ይበል ይያላቸው እኛሳ እኛማ በጣም እንግዲህ ዘታይና ስለዚህ ዒልም በዱአም በመልፋትም በመቅራትም በተለያየ አይነት ዒልም መጨመር አለብን እና ዒልም እንግዲህ ያው ሰፊ ነው እሚጨረስ አይደለም እስተ ህያታችን ሳደረስ ማሰብ አለብን በዱአውን በተለያየ አይነት በያስባቦች ሁሉ መፈለግ እንዳለብን ነው ዒልም ነው ማለት ረመዳን በሚመጣ ጊዜ በጣም አተኩሮ ነበር ያስቡ ነበር አዘልኩም ሸሩን አዚም ትልቅ ወር ጠሉላቸዋ ትልቅ ወር መጣ ከባድ የሆነ አዘብ ከባድ የሆነ ወር መጣ ይያሉ ስለ ረመዳን በጣም ሊገባ ሲል ቅስቀሳ አረጉ ነበር ደሞ ጦም የተወጀበው ሰበቡ አላህ እንድናከብርበት ስለሆነ ያዩሃ ለዚህ ነው እናንተ አመናችሁ አማኞች ይባላ በእናንተ ላይ ጦም ግዴታ ተደርጎባችኋል ግዴታ የተደረገውም ደሞ ምክንያቱ አላህን እንድትፈሩ ነው አላህን እንድንጠነቀቅ ተነግራችሁም ሆነ በእንቅስቃሴያችንም ሆነ በቀልባችንም ሆነ እንዳለ በሁሉ በአቅጣጫችን በመኖራ በመንጣም ሆነ በተሰዎችም ጋር በተጓደኞቻችንም ጋር ሆነ አላህን በትክክል አርገን እንድንፈራ ሰዎች እንዳናማ ሰዎች እንዳናሐስ እንዳናዋሽ እንደዚሁ ተላየ ወጀሎች እንዳንገባ ሰዎችን እንድንጠቅም በማስፈጠርም ሆነ እንደዚሁ በሰዎችን በማስተማርም ዱዓዎች ዱዓ በመስጠትም ሆነ በተላየ አይነት አላህን እንድንፈራ በኢኽላስ ስራችን ሁሉ እንድሰራ እንድንገራለን ይሄ ነው ረመዳን የተወጀው ሰበቡ ምክንያቱም አላህን እንድንፈራ እንድንጠነቀቅ ነው እንጂ የፈለገውን እንድናወራ የፈለገውን እንድንበላ የፈለገውን ሰዎች እንድናማ እንድናሐስን እንድናዋሽ እንዳልሆነ ያው ተዚህ አያት እንረዳለን እና ለዙላ ደግሞ ዒልም ያስፈልገዋል ዋናው ዒልም ነው ትልቁ ነገር ዒልም ተያለ ቢጦመውም አሁን አሙታ ታልሰማ ታላወቀ ጦሞ ሲያበቃ ያበላሽዋል በህመት ያበላሽዋል ቂያማ ቀን ያን ኸይር ስራውን ከፍሎ ለሰዎች እሳት የሚጋበቱ ሁኔታ ይሆናል ነብዩ ሰለላሁ ዐለይሂ ወሰለም ሙፍሊስ ብሎ ማለት ምንድነው ብሎ ሲጠይቋቸው አይ እንደhalla ብር ያለው ወርቅ ያለው ቤተሎ ሲያ አይደለም አሉ ሰውዬው ሲጦም ከርሞ ሱናም ሆነ ዋጅብ ሲጦም ከርሞ ሲሰድቅ ከርሞ ይመጣል ቂያማ ቀን አንዱን ሰርቦ አንዱን አምቶ አንዱን አስዶ ይመጣል
እነዚያ የተዘለሙ ሰዎች ይመጣሉ። ያን ኸይር ስራ የጠሙ ሁሉ ከፍሎ ከፍሎ የሰደቀውን የሚያቀራውም የቀረው ሁሉ ከፍሎ ሲያበቃ ወደ እሳት የሚጣለው እሳቸው ከሁሉ የእሳቸውን የእሱ ላይ ተጥሎ ተጭኖ እሳት የሚጣል ሰው ነው። ይህ ሁሉ ዕልም ያለ ሰው በደንብ የገባው ሰው ዕልም ያለው ይህንን ጠንቀቅ ብሎ እንዲረዳና ሁሉ አማናውን ሀብቱ ሁሉ እንዲጠብቅ ይሆናል። የአኼራም የዱንያ ሀብቱ እንዲጠብቅ ይሆናል ዕልም ያለው ሰው። ስለዚህ ዕልም ላይ እንደዙ ተረሙዳን ጋር ተጥቶ ይገባል። ለተብቀ ሰላም አለይኩም ወረህመቱላሂ ወበረካቱ። Kasma.